ካብኔ አወቃቀር ከዚህ በፊት ከነበረው በጣም ባሪፍ ሁኔታ ያየሁት። ምክንያቱም አንደኛ ከመድበለ ፓርቲ ሲስተሙን ኢትዮጵያ ውስጥ ከማምጣት አንጻር ጠቅላይ ሚኒስትሩ የሞከረበት ወይም የሄደበት አካሄዱ በጣም አበረታች ነው ብዬ ነው ማስበው። ምክንያቱም ተፎካካሪ ፓርቲዎች በፖለቲካ አስተሳሰባቸው የተለያየ አስተሳሰባቸው ሊኖር ይችላል፣ ግን እንደ ሀገር ሲመጡ ለሀገር የሚጠቅም አጀንዳና አሳሰብ ማራመድ አለባቸው ብዬ አስባለሁ ፐርሰናሊ። በአጠቃላይ ሁኔታው ሲታይ ጥሩ ነው። የሚኒስትር መስሪያ ቤቶቹ ኮምፕረስ አድርገዋቸዋል እንደሚመስለኝ። በፊት ብዙ የነበሩትን እያጠቃለሉ ወደ አንድ እያደረጉ ወደ ማሳነስ ነገር አምጥተዋቸዋል። ጥሩ ነው። ከፍተኛ ትምህርት እና ትምህርት ሚኒስቴር አንድ ላይ መሆኑ የስራ ጫና ሊያበዛ ይችላል የሚል እንደምታው አለኝ። ምክንያቱም በሀገራችን ውስጥ በብዛት ብዙ ዩኒቨርሲቲዎች አሉ፣ ሂውጅ ነው። እንደገናም ትምህርት ሚኒስቴሩም በጣም በተለጠጠ መልኩ ስለሆነ የስራ ጫና ሊፈጥር ይችላል ከሚል ስጋት ካልሆነ በስተቀር አላማቸው አንድ ነው፣ ስራቸውም አንድ ነው። አንድ ላይ መደረጉ ጥሩ ነው። ከውጭ ሆነው ጣት ከመቀሳሰር ይሻላል። ገብተው ያሉበትን ያመኑበትን ሀሳባቸውን ቢያስረዱ ቀስ በቀስ ደግሞ ወደሚፈልጉት ነገር ሁኔታዎችን ማምጣት ቢችሉ የመተባበር ነገር አብሮ የመስራት ነገር መዳበር ቢችል ደስ ይለኛል። ጥሩ ነው። መካተታቸው ጥሩ ነው። ምክንያቱም ስራን በህብረት ስትሰሪው ነው ጥሩ ነገር የሚመጣው እንጂ የአንድ ፖለቲካ ፓርቲ ወይ የአንድ እንትን ነገር አይደለም። ሁሉም ተባብሮ ከዛም ከዚህም ሲገባበት የተሻለ ስራ ይሰራል ብለን እንገምታለን። ከዚህ በፊት እንደ ጠላት ነው የምታየው፣ ተፎካካሪ ፖለቲካ ፓርቲ እንደ ጠላት ነው የምታያዩት። ኢቭን ከምርጫ ማግስት ወይም ምርጫው ካለቀ በኋላ የነበረው ነገር አንዱ አንዱን የማሳደድ ስራዎች ነበሩ። አንደኛ እሱን ያስተካክላል ብዬ አስባለሁ። ሁለተኛ እንደ ህብረተሰቡ ታች ያለው የህብረተሰቡ አስተሳሰብ ፖለቲካ ፓርቲዎች አስተሳሰባቸው እንዳለ ሆኖ የፖለቲካ አመለካከታቸው እንዳለ ሆኖ ለሀገር ብሎ ሲሰሩ ግን አንድ ላይ ሆኖ መስራት እንደሚችሉ እንደ ምሳሌ ይሆናሉ ብዬ አስባለሁ። ከችግር ይልቅ መፍትሄዎች ይመጣሉ። ምክንያቱም ሁሉም ለሀገሩ ስለሚቆም አገር ምን እንደምትመስል እናይበታለን የሚል ተስፋ አለኝ። የሀገራችን ልጆች ፈረሶች ናቸው፣ ጋላቢዎች የውጮቹ ናቸው፣ ሀገር ለማፍረስ ማለት ነው። ይህንን ማስወገድ አለብን ለማለት የፈለጉ ይመስለኛል። እና ይሄ ንግግር ጥሩ ነው። እኛ ተከባብረን አንድ ሁነን እናሸንፋለን። አገራችንን አትፈርስም፣ አንሰጥም፣ እናሳድጋታለን። የሚኒስቴር መስሪያ ቤት እስከሆነ ድረስ ስለ ብሔር፣ ስለ ከሌ ምናምን፣ ስለ እኔና ስለ አንቺ፣ ስለ ኢትዮጵያ ነው መሰራት ያለበት መታሰብም ያለበት። ስለዚህ ይሄንን በትክክል ስለ ዘሩ ሳይሆን ስለ ኢትዮጵያ ብቻ ስለ ሀገራችን ብቻ መስራት ቢቻል ይሄ መካተቱ በጣም ጥሩ ነው። የጠቅላይ ሚኒስትሩ ማነጋገር ንግግር ትክክል ነው እላለሁ። እንደ ሀገር ስትመጪ የፖለቲካ አስተሳሰብ እንዳለ ሆኖ አሁን ካለንበት ሁኔታ አንጻር ምንድነው ለዚች ሀገር የሚጠቅመው? አሳይን በተደረግኩበት ወይም በተሰየምኩበት ቦታ አስ ፐርሰን እንደ ሀገር ምንድነው ማበርከት ያለብኝ ብሎ መንቀሳቀስ እንዳለባቸው ነው የሚሰማኝ፣ ሁሉም ማለት ነው። እዛ ቦታ ሲመደቡ ስፍራ ይዞ ስልጣን አለኝ ለማለት አይደለም፣ ህዝብን ዝቅ ብሎ ለማገልገል። አሁን ያም ሆነ ይህ ተቃዋሚውንም ሆነ አሁን ያሸነፈውን ፓርቲ የመረጠው ህዝብ ነው፣ ማንም አይደለም፣ ህዝብ ነው። ሌላው ደግሞ ችሎታቸው ነው። ችሎታቸው ሆኖ እያለ ይሄ ማሳሰቢያ ትክክለኛ ማሳሰቢያ ነው። ማሳሰቢያው ምንድን ነው? የብሔር የዘር ጉዳይ እዛው ባለበት ገለል አድርጉ አቁሙና የምትሰሩት ለሰፊው ህዝብ መሆኑን ተረዱ። ለራሳችሁ ዘር አይደለም የምትሰሩት፣ ለሰፊው ህዝብ ነው የሚለው ሀሳብ አለበት ማለት ነው። በጣም ቆንጆ ተመራጭ የሆነ ሀሳብ ነው። ያስቸገረንም ደግሞ በምድራችን ላይ ባለፉት 30 ዓመታት የዘረኝነት ጉዳይ ነው። ሰላም በቃ ማለት የጥሩ ጊዜ ሆኖ የስራ ዘመን እንዲሆንልን፣ ይህን የምንሰማውን አሰቃቂ ነገር ሁላ ቀርቶልን፣ ዘረኝነቱ ሁሉ ነገር ቀርቶ በህብረት የምንሰራበት እንዲሆንልን እመኛለሁ። መልካም የስራ ዘመን ይሁን ለኢትዮጵያ። በትክክል ይሄ
ከዘር መጠላለፍ ጸድተን ኢትዮጵያ የምትበለጽግበት የምታድግበት የሚቀጥሉት 5 ዓመት እንዲሆን ለሁሉም የተሻለ ኢትዮጵያን የተሻለ ቦታ የሚያደርሱበት የተሻለ አስተሳሰብ ኢትዮጵያ ውስጥ መሰፍንበት ይሄ የኢኮኖሚ ድቀቱ የኢኮኖሚ ችግሩ የገበያ ግሽበቱ ተስተካክሎ ዜጋው የተሻለ ኑሮ ምኖርበት ሰላማዊ ሀገር ቷን የሚያሳዩበት መልካም እስረ ጊዜ ይመኝላቸዋለሁ።